ስለቴዲ ግድያ የቄሱ ያልተጠበቀ ንግግር እና የፍቅረኛው ቃለ መሐላ ቴዲን ማን ገደለው? እስካሁን ድረስ ሊታወቅ ያልቻለ ፖሊስ መረጃውን ያልደረሰበት ጉዳይ ሆኗል። ነገር ግን በርካታ የብልጽግና ፓርቲ አባላት በቴዲ ላይ ንግድ ይቁም፣ ፖለቲካዊ ጫወታ ትጫወቱ እያሉ በማስፈራራት ላይ ይገኛሉ። ነገር ግን ማን በቴዲ ሞት ፖለቲካዊ ጫወታ እየተጫወተ እንደሆነ ግን ሊያሳውቁን አልቻሉም። የብልጽግና ፓርቲ ደጋፊዎችና አመራሮች የቴዲን ሞት ፖለቲካዊ ቀለማት ቀቡ እያሉ ራሳቸው ፖለቲካዊ ቀለም እየቀቡ እና የፖለቲካ መስመር እያስያዙ እንደሆነ የገባቸው አይመስልም። ለማንኛውም የብልጽግና ደጋፊዎች ወይም ተቃዋሚዎች በቴዲ ላይ እንደዚህ ነው፣ የገሌ ነው የገደለው፣ ፖለቲካዊ ቀለማት ቀቡ እያሉ መረጃ ከማራገብ የሚሻለው የቴዲ ነፍሰ ገዳይ አድኖ አፈላልጎ በህግ ጥላ ስር እንዲሆኑና በህግ እንዲጠየቅ መስራት እየተሻለ ይመስላል። ይህ የቴዲ ገዳይ እሱ ነው እነሱ ናቸው ወይም ስለ ቴዲ ገዳይ የሴራ ፖለቲካ አታውሩ እያሉ በሁለት ጽንፍ መቆም ግርግር ለቢያ ይመቻል እንደሚባለው ለወንጀለኞቹ መደበቂያ ጉድጓድና እንፈጥርላቸው መጠንቀቅ ያስፈልጋል። ነገሩን ተድበስብሶ እንዲያልፍ መንገድ ሊጠርግ ስለሚችል ጠንቀቅ ማለት ጥሩ ነው ለማለት ወደደን። ወደ ዛሬው መሰናዶችን ስንመለስ የቴዲን ሞት በማስመልከት ንግግር ያደረጉት ታላቅ የሃይማኖት መሪ ስለ ቴዲ አሟሟት የመሰላቸውንና የራሳቸውን ግምት ለህዝብ ይፋ አድርጓል። የሃይማኖት መሪው ንግግራቸውን በበርካቶች ያልተጠበቀ ንግግር ነው እየተባለ ይገኛል። እኚህ ቄስ ስለ ቴዲ ቡናማ አሟሟት ሲናገሩም በሀዘንና በቁጭት ስሜት ውስጥ ገብተው ሲሆን ቴዲን ማን ነው የገደለው? ኦርቶዶክስ ስለሆነ ነው የገደሉት? ቴዲ የዋህ ቅን በጎ አድራጊ ልጅ ነው፣ ለምን ይገደላል? ኦርቶዶክስ ተዋህዶ ሃይማኖትን ለማሸማቀቅ ዝቅ ለማድረግ አሊያም ለማስፈራራት አስቦ ከሆነም ተሳስታችኋል። እኛ አንሸማቀቅም፣ ዝቅ አንልም፣ እንዳንበሳ እንሆናለን፣ ጀግኖችም እንሆናለን። ወንድማችን ግን ሰማዕትን የሆነው ፈጣሪ ከአብርሃምና ከይስሐቅ ጎን እንዲሆን ፈጣሪን እንለምናለን፣ እንጸልያለን ብለዋል። የሃይማኖት መሪው ንግግራቸውን ሲቀጥሉም የኢትዮጵያ ቡና ኢትዮጵያን ስም የሚያስጠራ ነው ብለዋል። መንግስት ባለበት ሀገር የዋህ ሰው ይገደላል፣ ቅን ሰው ይገደላል፣ ኦርቶዶክሳዊ ሰው ይገደላል። በገዛ ምድራችን በገዛ ሀገራችን በአዳን እንሆናለን። ሀገራችን ወዴት እያመራች ነው በማለት መንግስት ላይ ያላቸውን ቅሬታ ገልጿል። የሃይማኖት መሪው ለምን ኦርቶዶክስ ስለሆነ ይገደላል? ማተባችንን አንበጥስም፣ ማተባችንን እናስራለን። ወንድማችን ግን በሰማዕትነት ነው የሞተው። ማን እንደገደለው እግዚአብሔር ፍርድ ይሰጣል ብሏል። በምድር ያለ አምላካችን ነው፣ በሰማይ ያለው አምላካችን ነው። እሱን የገደለው አያመልጥም፣ በህግ ይያዛል የሚል እምነት ነው ያለኝ፣ እግዚአብሔር ደግሞ ያስይዘዋል ብሏል። ጠንክሪ እህታችን፣ ግድ የለሽም። የእሱ ጓደኞቹ የሆናችሁ ሁሉ ምን አይነት መከራ ምን አይነት ስቃይ እንደደረሰባት ስለምታውቁ እንድታጽናኗት በእግዚአብሔር ስም ጥሪ አቅርባለሁ ብሏል። ተውን አትግደሉን፣ ተውን አትችን ቤተ ክርስቲያን አትድፈሩ፣ ተው ክርስቲያኖችን አትንኩ፣ መዘዙ ከባድ ነው ያሉት የሃይማኖት መሪው ኢትዮጵያን የሚቃወሙ ኢትዮጵያን ስሟ እንዳትጠራ የሚናገሩ ሰዎች ሊጠነቀቁ ይገባል። አሁን ኢትዮጵያ ናት፣ ነገም ኢትዮጵያም ናት። ህዝቡም ኢትዮጵያዊ ነው። እኛም ሙስሊም ክርስቲያን ተብለን የምንኖር ሰዎች በፍቅር እንድንኖር ነው የምንፈልገው ብሏል። አንቺ ከእንግዲህ እንዳታለቅሽ እሺ፣ በእግዚአብሔር ስም እጠይቅሻለሁ። ስለ ራሳችን በደል ስለ ራሳችን ኃጢአት እናልቅስ፣ እሱ እግዚአብሔር ጠርቶታል፣ ወደ እርሱ ነው የምንሄደው፣ አላለቅስም የሚል ቃል ግቢልን ብለው የቴዲ ቡናማውን እጮኛ ቃለ መሐላ አስፈጽመዋል። የቴዲ ፍቅረኛም እንባ እየተናነቃት እሺ አላለቅስም ብላለች። የሃይማኖት መሪው ያልተጠበቀ ንግግር የተባበለበት ምክንያት ደግሞ ኦርቶዶክስ ስለሆነ ነው የተገደለው የሚለው ንግግራቸው ነው። ቀጥለን ደግሞ ስለ ቴዲ የተሰማውን መረጃ ወደ እናንተ የምናደርስ ይሆናል። ቴዲና ቤቱ ምን ይመስላሉ? ምን ንብረትስ ነበረው? የቴዲን ቤት የሚያውቀው አንድ የዲኤስቲቪ ሰራተኛ ወጣው ልብ የሚነካ መረጃ። ያላወቅኩት ወዳጅ ነበረኝ በይኪ ፋንታውን። ከሶስት ወር በፊት ጠዋት 3 ሰዓት ላይ ከጓደኛ የሳሚ ደወልና ሄሎ ቤኪሻ፣ እዛው ቅርብ ነው ቀራኒዮ አካባቢ ቴዲ ቡናማው ጋር ብለው ስልክ ይሰጠኛል። ከዛም በተሰጠኝ ስልክ ደውዬ ጤና ይስጥልኝ ዲኤስቲቪ ሰራተኛ ነኝ፣ የት ነው ስራው ብዬ ጠየቅኩት። የደወልኩለትን ሰው ሰላም ነው ቴዲ ነኝ ቡናማው አለኝ። እኔም የሀገር ውስጥ ኳስ ብዙን ደጋፊ ስላልሆንኩ ላውቀው አልቻልኩም። ታዋቂ ነው ወይስ ምንድን ነው ልጁ እያልኩ በውስጥ የጥያቄ የሆነብኝና
እኔ ቅርታ አላወቅሁም አልኩት። የቡንዬ ቤተሰብ ካልሆን ሻታውቅኝም። ለማንኛውም ከጦር ኃይሎች ወደ ቀራኒዮ መውጫ ድልድዩ ጋር ቴዲ ሻወር የቱ ጋር ነው ብለህ ጠይቃለኝ። እና እዛ ስትደርስ ደውልልኝ፣ ማንም ይነግርሃል። ከቻልክ የቡና ኳስ ሳይደርስ ፍጥንልኝ አለኝ። የዕለቱ ዕለት የቡና ኳስ ነበረም። እኔም ባለኝ ሰዓት ሳልደርስ 4:30 አረፋ ፍጄ ሰፈሩ ደረስኩ። አካባቢው ላይ ቆሜ መንገደኛ ጠርቼ የቴዲ ቡናማው ቤት ወይም ቴዲ ሻወር የቱ ጋር ነው ብዬ ጠየቅኩኝ። ወዲያው ቤቱን ጠቆሙኝ። እኔም ቤቱ ደጃፍ ደረስኩኝ። የውጭው በር በቡና ክለብ ሎጎ አሸብርቋል። ግድግዳው፣ ሻወር ቤቱ ሁሉም በቡና ቀለም ተውቧል። ውስጤ ጥያቄ ፈጠረብኝ። ማን ነው ግን ይሄ ልጅ ቡና በቡና የሆነው ብዬ መድረሴ ለቴዲ ደውዬ ደርሻለሁ ቴዲ አልኩት። እሱም ስትቆይብኝ እኮ ወጣው፣ እህት ያለች እሷ ትቀበልሃለች እና በአሪፉ ስራው እሺ ብሎ አስጠነቀቀኝ። እኔም አያሳስብ ብዬ ልጁን ማለትም ቴዲን ለማየት ፈልጌ ነበርም። ሳላየው በሌለበት ስራዬን መስራት ጀመርኩኝ። ጣራ ላይ ያለኝ ስራ ጨርሼ ወረድኩ። ቤት ውስጥ እህቱ ገመድ ዝርጋታውን እያገዘችኝ ነበርም። ስለ ቴዲ በጨዋታ መልክ ጠየኳት። እኔም ልሽ የቡና ክለብ ተጫዋቾች እዚህ ነው እንዴ ካምፓቸው አልኳት። እሷም ፈገግ ብላም ማለት አለችኝ። አይ ከላይ እስከታች ቡና ቡና ነው የሚለው፣ ጣራ ላይ ሞተሽ አላየሽም እንጂ ቡና ደሜ ነው ተብሎ ታጽፈውበታል አልኳት። ስቀልዳት እሷ ግን የምር ነው የምታወራኝ። አው ቴዲ ቡና ባለበት አለም ለቡና የትም ይገባል አለችኝ። እኔም በውስጤ ወይ ጉዴ ይህን ያክል የኳስ ፍቅር ብዬ ተገርሜ ሳልጨርስ ከውስጥ ዲኤስቲቪ የሞላው ቴዶ ደወለም። ሄሎ አባ ጨረስክ አለኝ። አዎ አክቲቭ ማድረግ ነው የቀረን ጨርሻለሁ አልኩት። እሱም በቃ ስልክ ሰጥሃለሁ፣ ጓደኛዬ ጋር ትሰራላታለህ፣ እሺ ቤተሰብ እንሆናለን፣ በደንብ አስተካክልለት እሺ ብሎ ስልክ ሰጠኝና ቀጠለም። ስምህን ንገረኝ አለኝ። ቤኪ ይባላለሁ አልኩት። እሺ ቤኪ፣ ብዙ ስራዎች አሰራሻለሁ ቤኪዬ፣ አሁን ስቴዲየም ውስጥ ነኝ እንደዋወላለን፣ ይመችሽ ተባብለን የጓደኛውን ስልክ ልኮልኝ ተሰነባበትን። ከሳምንት በኋላ በሌላ ቀን አጥብቆ ሰላም ብሎኝ አንድ ሁለት ስራዎች አገናኘን። እኔም ስልኩን ሴቭ አላደረግኩትም ነበረም፣ ቆንጆ አድርጌ ሴቭ አደረግኩት። የሰጠኝን ስራዎች ሰርቼ ጨረስኩ። ታንኪዩ ብሎ ቴክስት ይልካልኛል። እኔም በሼም አረ እኔ ነኝ ታንክ ማለት ያለብኝ፣ የእውነት አመሰግናለሁ ብዬ በስልክ ተለያየን። በሌላ ቀንም ሄሎ ቤኪ ሰላም ነው ስራ ነበረ ብሎ ደወለልኝ። ቆይ እኔ ልደውልልህ ስለው ችግር የለም ይለኛል። በሌላ ቀንም እንዲሁ ስራ ያገናኘኛል። እኔም አመሰግንሃለሁ ኮሚሽን ልቀጣ ብዬ የት ላቀብልህ አልኩት። እረ እንዳታስብ ምናምን ብሎ ቀዋወጥብኝ። አንቺ ተጠቀሚ ይለኛል። አሁንም ስራዎችን ይልክልኛል። ሄደሽ ስሪ ይላቸው። የጓደኛዬን አሪፍ ነው ያደረግሽለት አመሰግናለሁ ቤክዬ ብሎ ኮመንት ይሰጠኛል። በዛ ላይ ደግሞ ስራ ሲልከኝ በዚህ በኩል ሄደሽ በዛ በኩል ታጥፈሽ ነው ቤቱን ምናምን እያለም ለረጅም ሰዓት ቤቱን ለማስረዳት ሲሞክር እኔ የስልኩ ካርድ ያሳስበኛል። መልሼ ልደውል ስለው እንዳታስበው ይለኛል። እሺ ብዬ የካርድ ወጪ እንኳን ልካሰው ብዬ አስቤ ካርድ ላኩለት። የላኩለት ካርድ ከሚያደርግልኝ ነገር ጋር ባይመጣጠንም እኔን ደስ እንዲለኝ ነው የላኩሉ አልኩት። አራ ይሁንም አንቺም ወጪ አለብሽ እዛ ድረስ ሄደሽ እንዴ ምናምን ብሎ ካርዱን መለሰልኝ። እኔም ስላስደበረኝ እንዲህ ከሆነ ስራ አታገናኘኝ፣ የእውነት አንተስ ታይምን ገላ አይደለም እንዴ ብዬ በስጭት ተናገርኩት። እሱም አብሽር አብሽር ብሎ ጉዳዩን አቀለላት። በቃ እሺ የሆነ ቀን እንገናኛለን ተብለን እንዲሁ በስልክ ብቻ ድምፁን እየሰማው ልክ ለረጅም ጊዜ እንደሚታወቅ ወዳጅ ነበረም። ሰላም ተባብለን ስራ የሚሰጠኝ ትህትናው መልካምነቱ ምርጥ ከምላታቸው ከስተመሮቼ ቪአይፒ ላይ በውስጥ ያስቀምጥኩት ሰው ነው። ትላንትና ሶሻል ሚዲያ ላይ ፎቶ ሲዘዋወር አላወቅኩትም ነበረም። እኔም እንደ ማንኛውም ሰው አዝኜ ፎቶን ሼር አደረግኩ እንጂ በፍጹም እሱ አልመሰለኝም ነበረም። የቡና ደጋፊ ቴዲ ቡናማው ሲሉም በጥርጣሬ ስልክ ቁጥሩን የኔ ጋር ስለነበረም ቴሌግራም ላይ ቼክ ሳደርገው የሚለቀቀው ፎቶ የሱ ነው። ደነገጥኩ። የመጀመሪያ ቀን ስልኩን የሰጠኝ ጓደኛዬ ጋር ሳሚን ጠየቅኩት። ሳሚም እውነት ነው አለኝ። በጣም አዘንኩኝ። ወይኔ በቃች እውነት የምድር ህይወት ብዬ አዘንኩ። አንድ ቀን በአይኔ አይቼው አላውቅም። እንዲሁ እየተናፈቀ ባወቅኩት እያልኩ የሚያዋጋውን ሰው ማጣት ትንሽ ስሜቱ ከባድ ነው። ወይም ባላውቀ ይሻለኝ ነበር ያስብለኛል። በጣም አዝኛለሁ ቴዲ ሻዬ፣ ነፍስህን ይማረው፣ ለመላው ወዳጆቹ መጽናናትን እመኛለሁ በማለት ቴዲን በአጋጣሚ ተዋውቆት ቴዲ ምን ውለታ እንደዋለለት ቤኪ ፋንታውን በጽሁፍ ገልጿል። የቴዲ ቡናማውን ነፍስ ይማር፣ ፍትህ ለቴዲ ቡናማው ማለት ወደድን።
የተከበራችሁ የማዕበል መረጃ ቤተሰቦች እንዲሁም አዲስ መረጃ አሁን እየወጣ ነው። አርቲስት ቴዲ አፍሮ የቴዲ ቡናማውን እጮኛ ደውሎ እንዳጽናናት በስልክ እንዳጽናናት መረጃዎች እየወጣ ነው። እሱንም በሰፊው ይዘን እንመለሳለን። እስከዚያው ቸር እንሰንብት።